በስመ አብ ወወልድ በመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር፣ በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር፣ በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይንና ምድርን በሠራ በእግዚአብሔር ስም ነው። ኪዳነ ምህረት ራማ ቅድስት ኪዳነ ምህረት አንድነት ገዳም በሰሜን ሁሉ ሀገረ ስብከት ስር ከአዲስ አበባ በስተሰሜን 520 ኪሎ ሜትር ርቀት ላይ ወልዲያ ከተማ ሲደርሱ በስተቀኝ ዋናውን መንገድ ይዙና 50 ኪሎ ሜትር በመኪና እንደተጓዙ ቆቦ ከተማን ያገኛሉ። ከዚያም ወደ ቀኝ 21 ኪሎ ሜትር ወደ ዞብል መሄጃ በመኪና ጠርጋውን መንገድ ይጓዛሉ። ከዚያም ወደ ግራ የሁለት ሰዓት የእግር ጉዞ ይጀምራሉ። አሉላ ተክለ ሃይማኖት ቤተ ክርስቲያን እንደደረሱ በቀኝ በኩል ወደ ራማ ያመራሉ። ራማ ቅድስት ኪዳነ ምህረት በስድስተኛው መቶ ክፍለ ዘመን መታሰቢያ ቀናቸው ግንቦት 29 ቀን ከቂልቅያ በመጡት ከዘጠኙ ቅዱሳን አንዱ በሆኑት አባ ጉባ እንደተመሰረተ ይነገራል። ቦታው የበለጠ የታወቀው ገዳሙን ከገደመችውና ካጸናችው ከቅድስት ፍቅርተ ክርስቶስ ወይንም እመሙዝ ወዲህ ነው። በዚህ ቦታ የአጼ ዮሐንስ ወታደር አደለማደን ወደ ጫካ ይገባል። ቦታው በርካታ አውሬ የሚገኝበት ነው። ወታደሩም ከአንድ ዋሻ ውስጥ ወፎች የግምጃ ቅዳጅ ይዘው ሲወጡ ያያል። እርሱም የወጡበትን አቅጣጫ ተከትሎ ሲሄድ ዋሻ ያገኛል። ወደ ዋሻው እገባለሁ ሲል ወላፈን ገርፎት ይጥለዋል። አእምሮውን ስቶ ይወድቃል። ወታደሩ ስለጠፋባቸው ሲፈልጉ አንደበቱ ተዘግቶ ጆሮ ተደፍኖ ወድቆ ተገኘ። ካህናቱ ወጥተው ጸሎት ሲያደርጉለት አንደበቱና ጆሮ ተከፍቶለት ያየውን ሁሉ ተናገረ። ካህናቱም ጸሎት አድርገው ወደ ዋሻው ሲገቡ የተለያዩ ቅርሶችና ታቦተ ኪዳነ ምህረትን አገኙ። አጼ ዮሐንስም እጅግ ተደስተው ርስት ሰጥተው
በታቦቷ ተማጽነው በገዳምነት አጸኗት። ከግቢ ውስጥ አዲስ የመድኃኔዓለም ቤተክርስቲያን ተሰርቷል። በአንድ ወቅት እድሜ ጠገብ ዛፍ አንዱን ሲቆርጡ እንጨቷ አንደበት አውጥቶ መጮሁና ከዛፉም ደም መፍሰሱ ይነገራል። የመናንያን ቁጥር 138 ነው። ራማ ቅድስት ኪዳነ ምሕረት ጠንካራ መናንያን ያሉበት፣ ዓመት ከዓመት ሰዓታቱ የማይቋረጥበት፣ እንግዳ ቢመጣ ወንድና ሴት አንድ ላይ የማይተኛበት፣ አንድ ዕቃ ሲመጣ ከአበመኔት እስከ አርደት እኩል የሚታደልበት፣ በአሁን ሰዓት ዕደ ጥበብ ቢጀምሩም መተዳደሪያቸው እርሻ የሆነ በአጸድ የተከበበ የአንድነት ገዳም ነው። በረከዛ ኢየሱስ ከአዲስ አበባ በስተ ሰሜን ወደ ሰሜን ወሎ ሀገረ ስብከት መቄት ወረዳ ስር 670 ኪሎ ሜትር በመኪና ከተጓዙ በኋላ ከኮኪት ከተማ በእግር 30 ደቂቃ እንደሄዱ በ16ኛው መቶ ክፍለ ዘመን በአጼ ፋሲለደስ ዘመን እንደተመሠረተ የሚነገርለትን በረከዛ ኢየሱስ ቤተ ክርስቲያንን ያገኛሉ። በረከዛ ስያሜው በሬ በብዛት በዚያ ስፍራ ይገኝ ስለነበረ ከዛ ነው በሬ መግዛት ከሚለው እንደመጣ ይነገራል። ታቦቱ ኢየሱስ ስለሆነ በረከዛ ኢየሱስ ተባለ። በዚህ ቦታ ሶስት አስደናቂ ነገሮች ታይተዋል። አንደኛ፣ አሞራዎች እየመጡ የቤተ ክርስቲያንን ክዳን ሳሩን እየበተኑ አስቸገሩ። ካህናቱም በጣም ተጨነቁ። በመጨረሻም ካህናቱ ተሰብስበው ታቦቱን ተማጽነው ሲጸልዩ ሳሩን ለመበተን በብዛት የመጡት አሞራዎች ረግፈው ሞቱ። ሁለተኛ፣ በ1978 ዓ.ም አንድ ሌባ ጽላቱን ሰርቆ ወደ ከተማ ሲገሰግስ መኪናው ድንገት ቀጥ ይላል። ሹፌሩን በጣም ተደናገጠና በመጨረሻም ምን ጭናችኋል ሲል ሌባው ሳይታወቅበት ይዞ ወረደ። ጽላቱ ሲወርድ መኪናው መሄድ ቻለ። ሌባው ጽላቱን ቆፍሮ ቀበረው። ጽላቱ የተቀበረበት ቦታ ፍየል መታ ስትቆፍር የጽላቱ መጠቅለያ ጨርቅ ታየ። ሕፃናት ያዩትን ለሰዎች ነገሩ። ካህናቱም ጸሎት አድርገው መጥተው አወጡት። ሦስተኛ፣ አንዲት ሴት መሬት ለባላባት ዘሮች ሲታደል በአንድ ወቅት እኔ ከባላባቱ እወለዳለሁ ብላ መሬት ጠየቀች። አትወለጅም አሏት። እርሷም ምን ሲደረግ በማለት በባላባቱ ዘርነት መሬት መጠየቋን ገፋችበት። እዚህ ቤተ ክርስቲያን መጥታ ወይራውን ይዛ እኔ ካልተወለድኩኝ ይህ የኢየሱስ ታቦት ያድርቀኝ ብላ ማለች። እርሷም ድርቅ ብላ እዚያው ሞተች። እሷም የነካች ወይራ ደረቀ። ርስት ነው እንግዲህ ርስት። ይሄ ይወለዳል፣ ይሄ ይወለዳል ይባል ነበረ በድሮ ጊዜ። አሁን ያ በርስቱ ሁዳ ትመላለች። እንግዲያስ እስቲ ይሄ ይወለዳል ብለሽ እዚህ እስቲ ምቹ ይዛ ያኔ እሷም ደረቀች ሞተች። አዎ ሞተች። እንጨቱም የነካችው ከሁለት ተከፍሎ ደርቆ ቀረ። አዎ ደርቆ ቀረ። በዚህ ቦታ ያሉት አባቶች የቤተክርስቲያኑ የሳር ክዳኑ ዝናብ እያስገባ ስለተቸገሩ የቆርቆሮ ያለ እያሉ ነው። ማን ነው የሚደርስላቸው? አርሜንያ ጋሾ አምባ ቅዱስ መርቆሪዮስ ቤተ ክርስቲያን
አርሜኒያ ጋሻምባ ቅዱስ መርቆሪዮስ ቤተክርስቲያን ከአዲስ አበባ በስተሰሜን የደብረ ሲናን ከተማን አልፈው 205 ኪሎ ሜትር በመኪና እንደተጓዙ በአማሃ ኢየሱስ ዘመነ መንግስት በመምህር ክብረ አብ እንደተተከለለት የሚነገርለትን ጥንታይን በጣርማበር ወረዳ ጋሻምባ ላይ የቅዱስ መርቆሪዮስ ቤተክርስቲያንን ያገኛሉ። ጣርማበር ላይ የቅዱስ ጊዮርጊስ ቤተክርስቲያን አለ። ጣርማበር የተባለበት አንዲት ሴት የቅዱስ ጊዮርጊስን ጽዋ ለማውጣት ብላ ቦታው ለረጅም ጊዜ በጉም ስለተሸፈነ በርበሬዋም ሆነ ጌሾ አልደርቅላት ቢላት የጽዋውም ቀን ሲደርስ ተጨነቀች። በብዙ ጭንቀት ወይንም ጣር ጽዋውን አወጣችና ይህስ የጣር ማህበር ነው በማለቷ ጣርማበር እንደተባለ ይነገራል። ወደ ቀደሙ ነገራችን እንመለስና ቅዱስ መርቆሪዮስ በ225 ዓመተ ምህረት አትራስ ሮማኒያ ልዩ ስሙ ስማዚያ ተወለደ። የመጀመሪያ ስሙ በግሪክ ፊሊዮፓተር በግዕዝ ፊልፓዴር ሲሆን ትርጉሙም የአብ ወዳጅ ማለት ነው። ሮማዊ ሰማዕት ቅዱስ መርቆሪዮስ ገብረ እግዚ ወይንም የአምላክ አገልጋይ ማለት ነው። በዚህ ቤተክርስቲያን ከ60 ዓመት በፊት በአቶ ገብረሃና መርሻ እንደመጣ የሚነገርለትን የቅዱስ መርቆሪዮስን ስዕል ያገኛሉ። እርሱም ይወርባል። ካህናቱ ማሌት ቆመው ሲዘምሩ የክብረ በዓል ዕለት የበለዓምን አህያ አንደበት የከፈተ አምላክ ኦሪት ዘኍልቍ ምዕራፍ 22 ቁጥር 28 የቢታንያን ድንጋይ ያናገረ የሉቃስ ወንጌል ምዕራፍ 19 ቁጥር 40 እዚህም ማህሌቱ ሲደምቅ ዝማሬው ጽራርያም ሲደርስ አምላክ በምስጋና ሲወደስ ስዕሉን ከካህናቱ ጋር በእንደዚህ አይነት ሁኔታ ይወርባል። የቅዱስ ኖህና የቅድስት ታቦር ልጅ ሰማዕቱ ቅዱስ መርቆሪዮስ በዓለ ክብሩ ኅዳር 25 እና ሐምሌ 25 ነው። ወንጪ ቅዱስ ቂርቆስ። ወንጪ ቅዱስ ቂርቆስ በምዕራብ ሸዋ ሀገረ ስብከት አምቦ ከተማ ኮሊሶ በሚያገናኘው መንገድ 60 ኪሎ ሜትር ርቀት ላይ ወይንም ከአዲስ አበባ ጅማ መስመር 115 ኪሎ ሜትር በመኪና እንደተጓዙ ወሊሶ ከተማ ይደርሳሉ። ከዚያም 37 ኪሎ ሜትር በስተቀኝ ጥርጊያ መንገድ በመኪና እንደተጓዙ የአፍሪካ ስዊትዘርላንድ ተብሎ በመገናኛ ብዙሃን የተነገረለትን ማራኪውን የወንጪ ሐይቅ ያገኛሉ። ይህንን ከ14ኛው መቶ ክፍለ ዘመን በፊት እንደተመሰረተ የሚነገርለትን ገዳም ለመድረስ ከመኪና መንገድ በኋላ በእግር ጉዞ የአንድ ሰዓት ይፈጃል። ገዳሙ ለመግባት በጀልባ መጓዝ ግድ ይላል። ይህ ቦታ የተገኘው በአራተኛው መቶ ክፍለ ዘመን እሳተ ገሞራ ፈንድቶ ሳለ አምላካችን ከተራራው 44 ምንጭ አፍልቆ እሳተ ገሞራውን ሲያጠፋው ነው። በዚያን ጊዜ ከእሳት የተረፉ እንጨት በሐይቁ ውስጥ እስካሁን አሉ። አለመበስበሳቸውም ድንቅ ነው።
እዚህ አስደሳች ለነፍስም ሆነ ለስጋ ርካታን የሚሰጥ ገዳም ውስጥ ከአጼ ፋሲለደስ የተሰጠ መረዋ ወይንም ደውል አለ። በዚህ ስፍራ በርስ በርስ ግጭት ብዙ ሰው ሲያልቅ አንድ አባት ጸላቱን ይዘው ጣና ቂርቆስ በስደት ተቀምጠው የአጼ ምኒልክ የጦር አዛዥ የነበሩት ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይንም አባ መላ በአካባቢ ያሉትን ምዕመናንን በማስተባበር የሳር ክዳን ቤተ ክርስቲያን በማሰራት ታቦቱን ከጣና ቂርቆስ አስመጥተው አስመልሰዋል። አጼ ኃይለ ሥላሴ ደግሞ በሳር ክዳን የተሠራውን በቆርቆሮ ለውጠውታል። በገዳሙ አካባቢ የኢየሱስ የአቡነ ተክለ ሃይማኖትና የአቡነ ገብረ መንፈስ ቅዱስ ጸበል ይገኛል። ቦታው ከደረሱ በኋላ በመጡበት ሁኔታ መመለስ የሚቻል ቢሆንም በአብዛኛው ሐይቁን በጀልባ ተሻግረው አቡነ ተክለ ሃይማኖት ቤተ ክርስቲያንን ተሳልመው መመለሱ ይመረጣል። እዚህ ሲደርሱ በርካታ የሚከራዩ በቅሎና ፈረሶች ይገኛሉ። የበረታ በእግር የአንድ ሰዓት ከሰላሳ መንገድ፣ የደከመ በፈረስ ይመለሳል። ወንጪ ውብ፣ አስደሳች፣ ማራኪ ገዳም። ጨቦ ዋሻ ቅድስት ሥላሴ። ጨቦ ዋሻ ቅድስት ሥላሴ በምዕራብ ሸዋ ሀገረ ስብከት ከወንጪ ሐይቅ 29 ኪሎ ሜትር ርቀት በመኪና ከመንገድ ዳር 30 ደቂቃ በእግር እንደተጓዙ በአምስተኛው መቶ ክፍለ ዘመን ማለቂያ ላይ በአጼ ካሌብ ዘመነ መንግሥት የተፈለፈለ ጥንታዊ ዋሻ ገዳም ይገኛል። ይህ ፍልፍል ቤተ ክርስቲያን መቅደስ፣ ቅድስት፣ ቅኔ ማኅሌትና ቤተልሔምን ያጠቃልላል። ይህ ዋሻ ጠባብ ስለሆነ ምዕመናን ለማስቀደስ እንዲችሉ በጣውላና በቆርቆሮ የተሠራ ማስቀደሻ ቦታ አለ። እርሱም ቢሆን ትንሽ ነው። በዚህ ስፍራ አባቶች የሚጸልዩበት ዋሻ ይገኛል። ውብ አረንጓዴና አይነን ማራኪ በሆነ ቦታ ላይ ከ25 በላይ ዋሻዎች አሉ። አንዳንዶቹ ወፍና አሞራ ብቻ የሚገቡባቸው ናቸው። በቦታው የክርስቲያኑ ቁጥር አናሳ ነው። Thank you.
ሐምሌ 7 እና ጥር 7 ቀን ታቦቱ ከዋሻው ወጥቶ በደመቀ ሁኔታ ይከብራል። አካባቢው በብዛት ኦሮምኛ የሚነገርበት በመሆኑ ለንግስ የሚመጡትን ምእመናንን ሰባኪ ወንጌላውያን በአማርኛና በኦሮምኛ ያስተምራሉ። ዘመኑ ክፉ ስለሆነ በውጪ ባሉ ዘንድ ስትመላለሱ ለእያንዳንዱ እንዴት እንድትመለሱ እንድታውቁ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። በቆላሲስ መልእክቱ ምዕራፍ 4 ከቁጥር 3 ከ6 ላይ የተናገረው ነው። ሐዋርያው ቅዱስ ጳውሎስ ከጀቸ ከነይና አፋኑ ሮሞቲ አስዴብዝኑ ዋቀየ ጎፍታኒ መዳ ምስጢሪ ሳቲ የከኑበኑ ቡርቃ ምስጢሪ ሳቲ የከኑበኑ ዋቀዮኑ ከጣጀሬ ቁልቁላም ጳውሎስ ወንጭት ቅዱስ ሚካኤል። ወንጭት ቅዱስ ሚካኤል ገዳም ከአዲስ አበባ በሰሜን ምዕራብ 565 ኪሎ ሜትር በጣና ደሴት ባህር ዳር ከተማ እንደደረሱ ከከተማው 25 ኪሎ ሜትር ወደ ጎንደር ዋናውን አስፋልት ይዘው ሲጓዙ ሐሙሲት መግቢያ ሊደርሱ ሲሉ በስተቀኝ በአብርሃ ወአጽብሐ ዘመን እንደተተከለ የሚነገርለትን እንታይ ወንጭት ቅዱስ ሚካኤል ገዳምን ያገኛሉ። ወንጭት የተባለበት ወይን ቦታው ላይ ብዙ ስለነበር የወይን እንጨት ከሚለው ነው። በዚያ አስደናቂ ገዳም የእግዚአብሔር ድንቅ ሥራ ይታይበታል። ይኸውም ቦታው የሚጠበቀው በነብር ነው። እንደዚህ አይነት ሌሎች ገዳማት በነብር፣ በዘንዶ፣ በንብ ሊጠበቁ ይችላሉ። እዚህ ግን ነብሩ ቤተ ክርስቲያን ቅኔ ማሌት ውስጥ ውሃ ይጠጣል። አባቶች ማህሌት፣ ሰዓታት፣ ቅዳሴ ሲቆሙ ይመጣል። የተቆፈረ ጉድጓድ ካህናቱ አዘጋጅተውለት ውሃ ይሞላሉ። እርሱም መጥቶ መቅደስ ውስጥ መንበሩን ዞሮ ውሃውን ይጠጣና ወደ ኮርኒስ ጣራ ስር ይገባል። የሌሊት ወፍና ሽኮኮ ወደ ቤተ ክርስቲያኑ በብዛት እየመጡ ስለሚያስቸግሩ ካህናቱም ኮርኒሱን ላስቲክ አለበሱት። እነዚህን ሽኮኮዎች የሚበላው ነብሩ ነው። ደሙ ስለሚያቃጥለው ውሃውን ይጠጣል። በዚህ ጥንታዊ ገዳም የዚህ ዝግጅት አቅራቢ በተደጋጋሚ ነብሩን ያየ ሲሆን ለመቅረጽ ተሞክሮ ኮርኒሱ ጋር እያለ ስለጨለመ በፊልም ቢቀረጽም ጨለማ ስለሆነ አልወጣም። ማይለት 6 ሰዓት ላይ ማይለት ሳጥን ቆማለን።
ገብተው መንበሩን ከዞሩ በኋላ ይወጣሉ። ወንጭት ቅዱስ ሚካኤል መስዋዕት ኦሪት በሚሰዋበት ጊዜ ደሙን የሚቀበሉበት ገንዳ በወርቅ የተለበጠ የአንበሳ ለምድና ሌሎችንም በቅርስነት ይዟል። እጅግ በጣም በሚያሳዝነው የእያንዳንዱን ህብረት የሚያስፈልገው ይህ ገዳም የቅኔ ማሌቱ ግርግዳ ዘሞ ሊፈርስ ነው። ከሺህ ዓመት በላይ ያላቸው ስዕሎች እየተላላጡ በሚያሳዝንና በሚያስለቅስ መልኩ ይገኛሉ። ይህ ቦታ በፍጥነት ካልተደረሰለት በቅርቡ ሊፈርስ እንደሚችል የማኅበረ ወይንዬ አቡነ ተክለ ሃይማኖት የገዳም ጥናትና እርዳታ ክፍል ቦታውን ያጠኑት የመሐንዲሶች የጥናት መረጃ ያስረዳል። ይህ ነብር መቅደስ ውስጥ እንደ ድመት ውሃ እየጠጣ ገዳሙን የሚጠብቅበት የቅርስ መናኸሪያ በፍጥነት ካልተደረሰለት እዚህ ቦታ ገዳም ነበረን ያስከትላል። ከእግዚአብሔርም ሆነ ከታሪክ ወቀሳ ለመዳን የሚቻለንን ሁሉ እናድርግ። ማን ነው የቅዱስ ሚካኤል የበረከት ልጅ? ገነተ ማርያም። ገነተ ማርያም ፍልፍል ቤተ ክርስቲያን በሰሜን ወሎ ሀገረ ስብከት በላስታ ወረዳ ስር ከመሃል ከተማ በስተ ሰሜን ላሊበላ ከተማ ለመድረስ 10 ኪሎ ሜትር ሲቀረው 690 ኪሎ ሜትር ርቀት ላይ በመኪና ዋናውን መንገድ እንደተጓዙ ወደ ቀኝ 17 ኪሎ ሜትር ጠጠር መንገድ በመኪና ይጓዛሉ። ከዚያም በ1264 ዓመተ ምህረት በአጼ ይኩኖ አምላክ የተተከለችውን ገነተ ማርያም ፍልፍል ቤተ ክርስቲያንን ያገኛሉ። ገነተ ማርያም ከመባሏ በፊት አነስተኛ ዋሻ በነበረችበት ጊዜ መካነ ሊባኖስ የአባ ሊባኖስ የጸሎት ቦታ እየተባለ ይተጠራ ነበር። ይቺ ፍልፍል ቤተ ክርስቲያን በተራራ ስር ስትሆን ቅዱስ ላሊበላ ካሳነጻቸው ከ11ዱ ትልቁ ከሆነው ከቤተ መድኃኔዓለም ጋር ይመሳሰላል። የአምዱ አቀራረጽ ተመሳሳይነቱን አንድ ያደርገዋል። ግራኝ መሐመድ ቤተ ክርስቲያኗን ለማጥፋት ባሰበ ጊዜ ንብ ከየት መጣ ሳይባል ከመቅደስ ተነስቶ አባረራቸው። የጣሊያንም ፋሽስት አልደፈራትም። በዘመነ መሳፍንት ጊዜ እርስ በርሳቸው ሲዋጉ ገነተ ማርያም ሲደርሱ ውጊያ ሊደረግባት አይገባም እያሉ ይመለሱ ነበር። በ13ኛው መቶ ክፍለ ዘመን ያጌጠ ስዕል በውስጡ ይገኛል። ቦታው ላይ እጅግ ፈዋሽ የሆነ ጸበል አለ። በዚህ ጸበል ከችግሩ ያልተላቀቀ ከበሽታው ያልተፈወሰ ሰው ማንም የለም። እመኪና ልደታ ለማርያም። እመኪና ልደታ ለማርያም ከገነተ ማርያም ቤተ ክርስቲያን በእግር መንገድ ተራራውን እንደተጓዙ በአጼ ገብረ መስቀል በስድስተኛው መቶ ክፍለ ዘመን የተተከለ ቤተ ክርስቲያንን ያገኛሉ። ለጥሩ ተራማጅ ሁለት ሰዓት ይበቃል። እመኪና ማለት ሶስት ከኢየሩሳሌም የመጡ ደናግላን ጲስጢስ፣ ጋጲስ፣ አላጲስ የተባሉ ቅዱሳን አንስት
ጸልዮ ቤተክርስቲያን እንዲተከል ያደረጉ ናቸው። እነዚህ ሶስቱ ደናግላን ማውሬ ስጢፋኖስን ከዚህ ቦታ በራቀበት ሁኔታ ተክለዋል። የመኪና ትርጉሙ እመ ማለትና ሲሆን ኪና ማለት ልጅ ማለት ነው። እናትና ልጅ ስለሆኑ እመኪና ተባለ። የቤተክርስቲያን ስሩ ባህር ነው። ወደ ቤተክርስቲያን ሲገቡ ጫማ ብቻ ሳይሆን ካልሲም ጭምር ይወለቃል። ቅዝቃዜው አያድርስ ነው። የሚገርመው እኛ ለደቂቃ መቆም ሲያቅተን አባቶች ሰዓታት ያድሩበታል። በክረምት ቅዝቃዜው እንዴት እንደሚብስ ያስቡት። እዚህ ስፍራ ያሉት የቀድሞ አባቶች ከዚህ ትልቅ ገበቴ ላይ ያላረፈው ምግብ አይቀምሱትም። በጣም የሚደንቅ እዚህ ቤተ ክርስቲያን ፍልሰታን ዝንጀሮ በዚህ ድንጋይ ላይ ቆሞ ያስቀድስ ነበር። አሐዱ አብ ሲባል የቆመ እቱ በሰላም ሲባል ይሄዳል። በመጨረሻም ጾሙን በሙሉ አስቀድሶ ሲያልቅ የሚያስቀድስበት ቦታ ላይ ሞተ፣ እዚሁ ተቀበረ። ይህ የምታዩት ያስቀድስ የነበረው የዝንጀሮ መካነ መቃብር ነው። ድንጋይ ደውል ወይንም መረዋ ያለው ይህ ቤተ ክርስቲያን በአጠገቡ ስውራን ቅዱሳን አባቶች የሚጸልዩበት ቦታ አለ። በተጨማሪም የቤተ ክርስቲያን መውረጃ ጋር በድንጋይ ላይ የበቀሉ ወይራ ቦታውን የበለጠ አስደናቂ ያደርገዋል። መኪና መድኃኔዓለም። መኪና መድኃኔዓለም ቤተክርስቲያን መኪና ልደታ ለማርያም አጠገብ ያለ በ6ኛው መቶ ክፍለ ዘመን በአጼ ገብረ መስቀል የተመሰረተ ነው። ለቦታው መመስረት ሶስቱ ቅዱሳን ደናግላን ዋናዎቹ ናቸው። ይህ ሁለት ሰዓት ፈታኝ የእግር ጉዞ ወጥተን በተራራው ላይ ያለውን ጥንታዊ መኪና መድኃኔዓለምን ሲያገኙ ልቦት በሐሴት ይሞላል። Thank you.
የቤተክርስቲያኑ አሰራር ቅርጽ እጹብ ድንቅ ያንተ ሥራ ያሰኛል። ጠቢባን የተጠበቡበት የመንፈስ ቅዱስ ሥራ። ዋሻው ከሺህ ሰው በላይ ይይዛል። በውስጡም አይኖትን እስኪጠራጠሩ ድረስ እጅግ በጣም የሚያስደንቅ ትንግርት ያሉ። እነዚህ ሁለት አጽመ ቅዱሳን የዮርዳኖስ ጸበል ጠጥተውና ተጠምቀው ያረፉ ናቸው። እነዚህ ከሦስት መቶ ዓመት በላይ ዕድሜ ያላቸው፣ አጽማቸው ያልፈረሰ፣ ጸጉራቸው ያልረገፈ ብቻ ሳይሆን ሲቀብሯቸው አጽሙ መቃብሩን ፈንቅሎ እንደሚወጣ ቦታ ላይ ያሉት አባቶች ይናገራሉ። በዚህ ሰዓት ጨርቅ ሸፍነው አንድ ወንድና አንዲት ሴት የሆኑትን አጽመ ቅዱሳንን በዚህ ዋሻ ተዋቸው። የተጠቀለሉበትም ሰሌንም አብሮ አለ። በዚህ ስፍራ ረጅም ዕድሜ ያላቸው በ13ቱ ሕማማተ መስቀል ምሳሌ 13 አንጓ ያለው ጥንታዊ በትረ መስቀልና ጥንታዊ ብራና ይገኛል። ይህ ውብ መልክዓ ምድር፣ አስደናቂ ዋሻ፣ ተአምረኛ አጽመ ቅዱሳንን ሲያዩ ሐዋርያዊ እንግዳ አቀባበልን ጨምሮ ወደ ቤት ተመለሱ አያሰኝም። ዜና ማርቆስ። አቡነ ዜና ማርቆስ ከአዲስ አበባ በስተሰሜን 130 ኪሎ ሜትር ርቀት ደብረ ብርሃን ከተማ እንደደረሱ ወደ ግራ ፒስታ መንገድ 65 ኪሎ ሜትር እንደተጓዙ እነዋሪ ከተማን ያገኛሉ። ከእነዋሪ በስተግራ ወደ ዜና ማርቆስ ገዳም 1 ሰዓት ከ30 በእግር ያስኬዳል። ጠንከር ያሉ መኪኖች እስከ ትምህርት ቤቱ ድረስ ይገባሉ። ትምህርት ቤቱን እንዳለፉ ወደ ዜና ማርቆስ ገዳም መተላለፊያ አደገኛ ሰርጥ ያገኛሉ። ለመውረድ ለመውጣት፣ በተለይ ዕቃ ይዞና ለእንስሳት ከባድ ብቻ ሳይሆን አስጨናቂ ነው። አቡነ ዜና ማርቆስ በ1262 ዓ.ም ኅዳር 24 ከእናታቸው ማርያም ዘመዳ
ከአባታቸው ከካህኑ ዘራ ዮሐንስ ኢትሳ ቅዱስ ሚካኤል አጥቢያ ተወለዱ። አቡነ ዜና ማርቆስ ገዳም አቡነ ተክለ ሃይማኖት ከአቡነ ዜና ማርቆስ ጋር እንዳገለገሉ ይነገራል። በአንድ ወቅት አባታችን ዜና ማርቆስ ሲያቆርቡ የቆረበው ህዝብ ቁጥር 8000 ነበር። እሳቸው የሰውን ብዛት አይተው ጌታ እግዚአብሔር ሆይ ይህንን ህዝብ እስካቆርብ ፀሐይ እንዳትጠልቅ ለምንሃሉ አሉት። ፀሐይዋም ለኢያሱ በገባኦን ሰማይ እንደቆመች እዚህም ቆመች። እሳቸውም አቁርበው ሲጨርሱ ለዘላለም አንቀላፉ። ይህም የሆነው ታኅሳስ 3 በ1402 ዓመተ ምሕረት በ140 ዓመታቸው ነው። በዚያን ጊዜ በግብጽ ሀገር በክርስትናና በእስልምና እምነት ተከታዮች ዘንድ ክርክር ነበር። የፀሐይዋን አለመጥለቅ ተመልክተው ኢትዮጵያ ፀሐይ አልጠለቀችም ስለምንድን ነው ቢሉ ከሰማይ ቃል መጥቶ ጻድቅ ሰው ዜና ማርቆስ ስለጸለየ ነው አለ። በዚህም ምክንያት እስላሞች ክርስትናን ተቀበሉ። አቡነ ዮሐንስ ጌታ ሆይ ይህንን ሰው ልይ ብሎ ለመነ። በደመና ተጭኖ ሲመጣ ጻድቁ አባታችን አርፎ አገኛቸው። የገዳሙ አበመኔት አባ ገብረ ክርስቶስ የቤተ ክርስቲያን በር አልከፈት ቢላቸው አቡነ ዜና ማርቆስ ከሞት ተነስተው ስለ በደላችሁ ሳይሆን የጳጳሱን መስቀል ስላልተሳለማችሁ ነው አሉና በድጋሚ አረፉ። አቡነ ዜና ማርቆስ እንደ ቅዱስ ጊዮርጊስ በተደጋጋሚ ሞተው ተነስተዋል። እነሱም ተሳልመው ለንጉሡ ለሕዝበ ናኤል እንግዳ መጥቶብናልና ስንዴ ላክልን አሉት። ንጉሡም ስንዴ የለኝም፣ አንድ ሀብታም አለ እርሱ ይስጣችሁ ብሎ ወደ ሀብታሙ ወታደር ላከ። ሀብታሙም ክፉኛ ስስታም ስለነበር በአማረ መሶበ ወርቅ ያረረ የማይበላ ቂጣ ላከ። ንጉሡም የመሶበ ወርቁን ማማር አይቶ ሳይገልጠው ወደ ገዳም ላከ። በገዳም ሲከፈት የቦካ የተበላሸ ምግብ ሆነ። አበምኔቱም ምነው ንጉሥ ወይ እንደዚህ ያደረጉ አሉ። ንጉሡም ሀብታሙ ሰው ይሙት አለ። ሀብታሙም እኔ ንጹሕ ነው የላኩት ገረዴ ናት አላቸው። የንጉሡም ወታደር እውነት ነው ለውጣ ስትበላ አይቻለሁ ብሎ መሰከረ። ገረዲቱም ሁለት ጊዜ በጅራፍ ተገርፋ ሦስተኛው ላይ ዜና ማርቆስ እውነቱን ያውጡ ስትል በደረቅ ደመና መብረቅ ወርዶ ሀብታሙንና በሐሰት የመሰከረውን ወታደር ገደለ። እሷም በመሶብ ውስጥ የቦካውን ዛጤ፣ ዘቢጣ፣ ዘርባጤ ብላ ሰየመችው። እሱም ለንጉሥ፣ ለካህን፣ ለነዳያን ታደለ። ይህ በአሁን ሰዓት አባ ቧቃ የሚባለውን በባዶ ሆድ የሚበላውን ፈውስ ቂጣ የዚያ ተምሳሌት ነው። በግራኝ ዘመን አበመኔት አባ ቃለዋድ 12547 መናንያንን ይዘው ወደ ጎንደር ተሰደው ከዚያም ከ27 ዓመት ቆይታ በኋላ 150 መናንያን ሲመለሱ አቡነ ዜና ገብርኤል አበመኔት በነበሩበት ጊዜ 64 ጋን ሊጥ የነበረው ምንም ሳይሆን አረግ በቅሎበት አገኙት። ጋግረውም በሉት። ታኅሳስ 3 እርሾ ይሆናል፣ በዓመቱ በዚያ እርሾ ይጋገራል። ይህ አባ ቧቃ ቂጣ ብዙ ሕመምተኞች ተፈውሰውበታል። ይህንን ቂጣ ያልመነኮሰ መናኝ አይጋግረውም። በዚሁ ስፍራ ጻድቁ አባታችን አቡነ ዜና ማርቆስ ከሰማይ መስቀል ወርዶላቸዋል። መስቀሉ የሚገኝበት መስቀል ቤት ይባላል። በዚህ ስፍራ ትልቅ አጣብቂኝ አለ። ይህ የሆነው አቡነ ዜና ማርቆስና አቡነ ተክለ ሃይማኖት ሲጸልዩ አጃጅ ጣዖት ያለው ንጉሥ በሁለት ጠንቋይ ወታደሮች ወይንም ማርያን አማካይነት ሊገድላቸው ሲል ጻድቃኖቹ ሲጸልዩ ይህ ትልቅ የተራራ ድንጋይ ለሶስት ተሰነጠቀ። መግቢያው ጋር ዜና ማርቆስ መሃል የፈሪ መውጫ የሚባለው ጋር የንጉሡ ወታደሮች፣ በመውጫው አቡነ ተክለ ሃይማኖት ገቡ። ጠንቋዮቹም ተጣብቀው ሞቱ። ከዛን ጊዜ ጀምሮ አጣብቅኝ ይባላል። በተለያየ ጊዜ ታምር ሰርቷል። Thank you.
በዛ ያቡነ ዜና ማርቆስ ገዳም ቅዱስ አጽማቸው ያረፈበት ቦታ ቤተክርስቲያን የተሰራ ሲሆን ሁለት ቦታ ጸበል አለ። አንደኛው ከመቅደስ አጽማቸው ካለበት ቦታ ካህን ብቻ የሚቀዳው፣ ሌላው ከአለት ላይ ከውጭ ነው። ይህንን ጸበል የተጠመቀ እግዚአብሔር አምላክ የሰራውን ኃጢአት ሁሉ ይቅር ይለዋል። ሌላ አስደናቂ ተአምር፣ አንዲት ሴት በአንድ ወቅት ልቡሳነ ሥጋ የሆነ የአጋንንት መንፈስ ያለበት 40 ክንድ ቁመት ያለው በአየር ላይ የሚበር ፍጡር ወለደች። ሥጋ ለበሰ አጋንንቱም አቡነ ዜና ማርቆስና ተክለ ሃይማኖት ላይ ድንጋይ ቢወረውር ዜና ማርቆስ ከሰማይ በወረደላቸው መስቀል ሲያማትቡ አጋንንቱ እግራቸው ስር ወደቀ። ከዚያም እንጨት እየተሸከመ ያገለግል ነበር። በመጨረሻም ተምሮ ተጠምቆ መነኮሰ። በዚህ ስፍራ ሥጋ ለበሰ አጋንንቱ ጽዋለ ጽድቅ፣ ጠንቋዩ ገብረ ክርስቶስ፣ ንጉሡ ተስፋ ማርያም ተብለው ክርስትናን ተቀበሉ። በዚህ ቅዱስ ስፍራ አቡነ ተክለ ሃይማኖት ወደ ደብረ ሊባኖስ ሲሄዱ ዛፍና ድንጋይ ተከትሏቸው ሲጓዙ አቡነ ዜና ማርቆስ ተክለ ሃይማኖት ክብሬን መልስልኝ ቢሉ ድንጋዩና ዛፉ ቆሙ። አባ ጴንጤሊዮ ከአዲስ አበባ በስተሰሜን 1024 ኪሎ ሜትር ርቀት ላይ ከአክሱም ከተማ በስተቀኝ 30 ደቂቃ በእግር እንደተጓዙ ወይንም ትንንሽ መኪኖች እስከ አቅራቢያው ይጓዛሉ። በአምስተኛው መቶ ክፍለ ዘመን ወደ ኢትዮጵያ ከመጡት ከዘጠኙ ቅዱሳን አንዱ የሆኑትን ከልጅነታቸው ጀምሮ እንደ ነቢዩ ሳሙኤል በቤተ ክርስቲያን ያደጉ አመጣጣቸውም ከባዛንታይን የሆነ በአባ ጴንጤሊዮን ስም የተሰየመ ገዳምን ያገኛሉ። ገድላቸው እንደሚያስረዳው በዚህ ተራራ አባ ጴንጤሊዮ በአንዲት ቀዳዳ ባላት ዋሻ ከቆሙ ሳያርፉ ከዘረጉ ሳያጥፉ 45 ዓመት በጸሎት ኖረዋል። በዚህ አስደናቂ ስፍራ ደገኛው ንጉሥ አጼ ካሌብ የናግራንን ጩኸት ሰምቶ ከመከራ ታደጋቸው። የተቃጠሉትንም አብያተ ክርስቲያናት አሳንጾ ከተመለሰ በኋላ ንግሥናውን ለልጁ ለአጼ ገብረ መስቀል ሰጥቶ በምናኔ ከዚህ ገዳም ገብቶ ዓለም በቃኝ ብሎ ሲጸልይ እዚሁ አርፏል። የክብር አጽሙም እዚሁ ይገኛል። Thank you.
ከአባ ጴንጤሊዮን ገዳም ውስጥ መግደላዊት ማርያም ቤተክርስቲያን ይገኛል። ከአባ ጴንጤሊዮን ገዳም ወደ ታች ሲመለከቱ አክሱም ከተማን ከዳር እስከ ዳር ያዩታል። አጠገቡም የእንዳ ቅዱስ ሚካኤል ቤተክርስቲያን ይገኛል። የአባ ጴንጤሊዮን ገዳም ፀሐይ ስትጠልቅ ውበቱን ያጎላዋል። በዓለ ዕረፍታቸው ጥቅምት 7 ቀን ነው። ማይ ወይኒ አቡነ ገብረ መንፈስ ቅዱስ ገዳም በትግራይ ክልል ከአዲስ አበባ 187 ኪሎ ሜትር ሽሬ ከተማ ይደርሳሉ። ርቀቱ ከሽሬ 20 ደቂቃ ወደ ጎንደር በሚወስደው ዋና መንገድ እንደተጓዙ ከመንገድ ዳር 10 ደቂቃ በእግር የሚፈጀው በግዝግዚያ ተራራ ስር ላይ በአብርሃ ወአጽብሃ ዘመነ መንግስት የተቆረቆረ ገዳምን ያገኛሉ። በዚህ ቦታ በርካታ መነኮሳትና መነኮሳይት መናንያን የሚገኙበት አቡነ ገብረ መንፈስ ቅዱስ ለጥቂት ጊዜ እንደጸለዩበት ይነገራል። ከሳቸውም በኋላ አቡነ ማቲያስ፣ አቡነ ናትናኤል፣ አቡነ ፓፓፒኖስ፣ አባ ሽኮር፣ አባ ጽህማ ይጠቀሳሉ። ግዝግዚያ ማለት ለምለም የተጎዘጎዘ ማለት ነው። እውነትም የበረከት ለምለም በግራኝ መከራ ዘመን ጥቃት የደረሰበት ይህ ገዳም የአቡነ ገብረ መንፈስ ቅዱስ ታቦት አክሱም አካባቢ አዴት በሚባል ስፍራ ሄዶ አልተመለሰም። ከጥፋቱ የተረፉት ንዋያተ ቅድሳት ደግሞ አክሱም እንደሚገኝ አበው ይናገራሉ። ቤተ ክርስቲያኑን በቅርብ አንዲት በጎ አድራጊ በአዲስ መልክ አሰርተውታል። እዚሁ ገዳም ከዓለት ላይ የሚፈልቅ አስደናቂ ጸበል ይገኛል። ይህ ጸበል ኤችአይቪ ካንሰርና ሌሎችንም በሽታዎችን ከመፈወሱም በተጨማሪ ጸበሉ እየወረደ እየሄደ ይሰወራል። ወዴት እንደሚገባም አይታወቅም። ጸበሉን ከመጠመቁ በፊት ገላዎትን በሌላ ውሃ ይታጠባሉ። ሌላው አስደናቂ ተአምር ይህንን ገዳም ያቀኑትና የ208 ዓመት ዕድሜ ባለጸጋ የሆኑት የአባ ገብረ ትንሣኤ ገብረ ሚካኤል ታሪክ ነው። ዕድሜያቸውን ሲጠየቁ አይወዱም። ሰው ዕድሜን ብሎ አይምጣ ባይ ናቸው። ከዚህም በተነሳ አንዳንዶች ዕድሜያቸው አይሞላም ባይ ናቸው። የዚህ ዝግጅት አቅራቢ በአንድ ወቅት ሰው ባልበዛበት ወይንም ታሪካቸውን ሰምቶ ቦታው ላይ ከመሄዳቸው አስቀድሞ ባደረገላቸው ቃለ መጠይቅ የአገልግሎት ቦታ ቆይታና ዕድሜያቸውን እንደተረዳው እጅግ ከፍተኛ እንደሆነ ያምናል። አጠገባቸውም ሆኖ እጹብ ድንቅ ተአምራትን አይቷል። ጸጋቸው የሚገርም ነው። ዓይናቸው አይም እኚህ አባት ዓይናቸው ሳይ መወፈር መክሳታችንን፣ መቅላት መጥቆራችንን፣ ምን እንደሰራንና ምን እንደሚገጥመን ይናገራሉ። የሚጠበቁት በዘንዶና በነብር ነው። አባ ገብረ ትንሣኤ ከቅዱሳን መስቀል ተሰጥቷቸዋል።
ረዳቸው ወይንም አገልጋያቸው ፍየል ነበረች። ሳታን ድላቸዋለች፣ ሲተኙ ተቀሰቀሳቸዋለች። ነፋ ነበር፣ ተቃጥለው ነበር። አሀ ለርሶ ሳታን ድነበር። አሀ በጸሎት ጊዜስ? በጸሎት ጊዜ ተቀሰቀሰኝ ነበር። አሀ ራሷ ተቀሰቀሶታለች። አሀ ሽንቷ ሲመጣስ? ወርዳ ደግሞ ሽንቷ ሲና ወደ እኔ ስመላሽ ነበር። ውብና የሚያበራ ፊት ያላቸው አባ ገብረ ትንሣኤ በዚህ ገዳም 24 ቅዱሳን ሰማዕታት አጽ፣ 4 የነገሥታት አጽምና በርካታ የተሰወሩ ንዋያተ ቅድሳትና አብያተ ክርስቲያናት እንዳሉ ይናገራሉ። እስኪ ከአባታችን ከአባ ገብረ ትንሣኤ አንደበት እንስማ። አሁን ተፈፊና አሁን ሲሊዳን አሁን ጥንጥኒውን አሁን ማስያስ አሁን ናትናኤል አሁን ማቴዎስ አሁን ተከስተ አሁን ጻድቁ በጋጉዛ አሁን መርቅሪዎስ አሁን ቴድሮስ አሁን አሁን መርቅሪዎስ አሁን ኤልያስ አሁን ኤልያስ አሁን ዘካርያስ አሁን ያሳይ አሁን ቡሰይ አሁን ተሳሪያ አሁን ሳሚኤል አሁን ሊባኖስ አሁን ጸና መረስ አሁን ኒቆዲሞስ አሁን ተዘካሪ አሁን ቢባ አሁን ገብቶ አሁን አድማስ አሁን ዘላብሩክ ሽታቸው አሁን ፍቂጦር ንጉስ ሰማይት እዚህ የተቀበሩት አጽማቸው ውስጥ ያለ ከድሮ እሺ መርቀሪዎስ በሰላም ያሳድረን። አሜን። በሉ ልጆቼ ለመንግስተ ሰማያት ያብቃ። በጸባዖትህ የከበርክ በመላእክት አንደበት የምትመሰገን ቀላያትን የፈጠርክ የሰማይ መስኮቶችን ከፍተ ውሃ የምታፈስ በወጀቦች መካከል መንገድ ያለህ አውሎ ንፋሳትን የምትገስጽ ስምህም የጸና ግንብ የሆነ ቅዱስ እግዚአብሔር ሆይ ስለ ተቀደሱት ገዳማትና ገዳማውያን ስትል የቅድስት ድንግል ማርያም ወላዲት አምላክ አስራት አገር ኢትዮጵያን አደራ ለዘላለሙ አሜን። Oh,